በሰሜኑ የሀገራችን ክፍል የነበረው ግጭት አሁን በሰላማዊ መንገድ በስኬት የመጠናቀቁ ጉዞ መልካም ነው የሚሉት ሴቶች ደግሞም የህዝብ ተወካዮች ምክር ቤት አባላት የሆኑት እነርሱ የመንግስትና የህዝብ ቀጣይ ትኩረት በኦሮሚያ ክልል ያለው የሰላምና ጸጥታ ችግር እንደሆነ ያነሳሉ። በዚህኛው በኩል በሰሜኑ በኩል ያለው ነገር ሰላም ስለወረደ ወደዚህኛው በኩል ደግሞ ተመልሶ ኦሮሚያ ክልል ያለው ጉዳይ በደንብ ተጥኖ ቢቻል በሰላም ሚፈታበት ሂደት መፈለግ ያለበት ነው። ይሄን አማራጭ የማይቀበል ካለ የህግ በላይነትን ማስከበር የግድ ነው። ይህን ሐሳብ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አባላት ማብራሪያ ለመስጠት በቀረቡ ጊዜ ከምክር ቤቱ አባላት በጥያቄም ተነስተውላቸዋል። አሸባሪ ኦነግ ሸኔን ለማጥፋት እየተከናወነ ያለው ስራ አመርቂ ውጤት ያመጣ አይመስልም። አሁንም ቡድኑ በርካታ አካባቢዎችን በራሱ ቁጥጥር ስር አድርጎ ተጨማሪ ጥቃት እያደረሰ ነው። የኦነግ ሸኔን ጉዳይ መንግስት የሰሞኑን ግጭት ለመፍታት በተከተለው መንገድ ነው ወይስ በኃይል ብቻ ለመፍታት እየሰራ ነው? በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የኦነግ ሸኔ የሚመራው አንድ አካል እንኳን ባለመኖሩ ለውይይት መቀመጥ አዳጋች እንደሆነም ጠቅላይ ሚኒስትሩ አብራርቷል። ሸኔ የሸዋ ሸኔና የወለጋ ሸኔ ያለቁን ሲዋጋም ይውላል። አንድ ኮማንድ አንድ ስርዓት በማይኖርበት ሰዓት ተነጋግሮ ችግር ለመፍታት በእጅጉ አስቸጋሪ ነገር ይፈጥራል። እነ መንግስት ሰላም ማስከበር ግዴታው ነው። ሰው በኃይል ከመጣበት በክላሽ ከመጣበት ከክላሽ ባሻገር ለመወያየት ዝግጁ ከሆነ ግን በራችን ሁሌም ክፍት ነው። ያም ቢሆን መሰላ ከሄዶች ባለፉት ጊዜያት አመርቂ ውጤት ማምጣት አልቻሉም። በተለያዩ ጊዜያት በሚነሱ ጥቃቶች ንጹሃን በግፍ ይገደላሉ። የንጹሃኑ ንብረቶችም በገፍ ይወድማሉ። ለዚያም ይላሉ የምክር ቤት አባል ወይዘሮ አጸደ፣ ፖለቲካውን የማያውቁ ንጹሃን ሰለባ የሚሆኑበት ጊዜ እንዲያበቃ መንግስት ሁሉንም አማራጭ ሊጠቀም ይገባል። የህዝብን ህልውና የማስጠበቅ ግዴታ አለበት ብዬ አምናለሁ። መንግስት ዜጎች በየቦታው ንብረታቸው እየወደመ ምንም ከፖለቲካ ምንም አይነት እንትን የሌላቸው ንክኪ የሌላቸው እንግዲህ አሁን እኔ የሀገራችን ህዝብ እንደምታውቀው ከ80% በላይ ያለው በገጠራማው አካባቢ የሚኖር ነው። ይህ ህዝብ ደግሞ ስለ ብሔር፣ ስለ ፖለቲካ፣ ስለ ምንም ነገር ምንም እጁ የሌለበት ነው እና በተወሰኑ ትንንሽ ሰዎች ፖለቲካ ኢንተረስት ምክንያት ይህ ንጹህ ህዝብ ሰብአዊነት ብቻ የሚሰማው ንጹህ ህዝብ መጨፍጨፍ ማለቅ የለበትም ባይ ነኝ። ስለዚህ መንግስት በሰላማዊ መንገድ እንኳን ባይሳካ በኃይል ተጠቅሞ የህዝቦችን ሰላም ማስጠበቅ አለበት ባይ ነኝ። እንዳንድ የምክር ቤት አባል መሰል ሀሳቦችን ጠቅላይ ሚኒስትር ዶክተር አብይ አህመድም በምክር ቤት ማብራሪያቸው ገልጸውታል። ይሁንና ይህ የመንግስት አቋምና ንግግር በፍጥነት እንዲተገበርና ምክር ቤቱም ስልጣንና ኃላፊነቱን እንዲጠቀም አባላቱ በመንግስት ላይ ጫና ማድረግ ይጠበቅባቸዋል። ስለዚሁ ጉዳይ እስካሁን ምን ሰርታችኋል ያልናቸው የምክር ቤት አባልም ተከታዩን ምላሽ ሰጥተውናል። ቁጥጥርና ክትትል ስራው ላይ የህዝብ ድምፅን እያሰማ ነው። ስለዚህ ክፍተቶችም ሊኖሩ ይችላሉ። ምክር ቤት አባላት አሁን ሙሉ ለሙሉ ያሉ እንትኖችንም የህዝብ ድምጾችን ሙሉ ለሙሉ ተግባራዊ ያደርግ ይችላል። ግን በተቻለው መጠን የህዝብ ድምጽ መሆን የሚችል የምክር ቤት አባል ነው ያለው። በእርግጥም በመሰል ሀሳቦች የሚስማሙት ሌሎች የምክር ቤት አባላት በቀጣዮቹ ጊዜያት ልንሰራቸው የሚገቡ የቤት ስራዎች አሉብን ብለውናል። መንግስት ላይ ግፊት ማድረግ ነው። ግፊት ማድረግ ማለት ለምሳሌ በህዝቡ ላይ የሚደርሰውን ተጽዕኖ፣ በህዝቡ ላይ የሚደርሰውን ችግር አጉልቶ እዚህ ማሳየት ማለት ነው። ይሄን በማሳየት የሚቀጥለውን እርምጃ ደግሞ መንግስት እንዲወስድ የምክር ቤት አባልም ድጋፍ አድርጎ ማለት ነው አብሮ ድጋፍ አድርጎ የህዝብ ሰላም እንዲሰፍን የራሳችንን ድርሻ እንጫወታለን የሚል ሀሳብ አለኝ። ይሄ ነገር እንዲጠፋ ተደራጅተን ያው ጠቅላይ ሚኒስትራችንም ያው ከአሁን በፊት ብዙ እንትን ብሰጥቷል። ይህን ነገር ተደራጅተን አንድ ሆነን ሀገራችን ወደ ሰላም እንድትመጣ ማድረግ አለብን። በየአገኘው አጋጣሚ በየአገኘው መድረክ የምክር ቤት አባል የህዝብ ድምጽ በመሆን ሰላም እንዲመጣ ማድረግ መቻል አለበት ብዬ አምናለሁ። አባላቱ ምናልባትም የቤት ስራቸውን አውቀው በተገቢው ልክ መንግስት ለውጥ እንዲያመጣ ግፊት ማድረግ ከቻሉ በሰሜኑ የሀገራችን ክፍል የታየው የሰላም አየር በሁሉም ቦታ እውን ይሆናል።